የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች በሰሜኑ የሀገሪቱ ክፍል የተከሰተው ግጭት መፍትሄ እንዲያገኝ በሰላም አማራጮች ዙሪያ ዝርዝር ውይይት ማድረጋቸውን የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ አስታውቋል። ይህን ሂደት የሚመራ ኮሚቴ መቋቋሙንም ነው የገለጹት። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ ዝርዝር ውይይት አድርገዋል። ሁለቱም ኮሚቴዎች በሙሉ ድምጽ የሰላም አማራጩን በተመለከተ የተጀመረው እንቅስቃሴ እንዲቀጥል ውሳኔ አስተላልፈዋል። የውሳኔውንም ተግባራዊነት የሚከታተል ሂደቱን የሚከታተልና የሚመራ ኮሚቴ አዋቅረው ኃላፊነት ሰጥተዋል። ሰላም ለሀገሪቱ ልማትና ብልጽግና ወሳኝ በመሆኑና ቀድሞውንም የፌዴራል መንግስት ሳይፈልግ ተገዶ ወደ ጦርነቱ መግባቱን በማስታወስ ለሰላም እድል መስጠት አስፈላጊ መሆኑን አምነው ሁለቱ ኮሚቴዎች ውሳኔውን ማሳለፋቸውን ዶክተር ጌዲዮን ተናግሯል። በጦርነት የሚደርሰውን ሞት፣ ሰብአዊና ቁሳዊ ጉዳት ለማስቆም ተጨማሪ ደም መፋሰስ እንዳይኖር ለማድረግ ለሰላም እድል መስጠት የሰላም አማራጭን እንዳለ መሞከርና ማሟጠጥ እንደሚያስፈልግ ታሳቢ በማድረግ በተጨማሪም ሙሉ ትኩረታችንን በተጀመሩ የኢኮኖሚና የፖለቲካ ለውጥ ስራዎች ላይ ለማድረግ በጅማሬ ላይ ያለው የሀገራዊ ምክክር ሂደትም ውጤታማ እንዲሆን በሚፈለገው ደረጃ አካታች እንዲሆን በመጨረሻም በግጭቱ ጉዳት የደረሰባቸው የግጭቱ ሰለባ የሆኑ አካባቢዎች፣ ማህበረሰቦች መልሶ ግንባታ፣ መልሶ ማቋቋም ስራዎችን መስራት እንዲቻል በእነዚህ አካባቢዎች አጠቃላይ እርቅን ለማምጣት ለነዚህ ሁሉ አላማዎች የሰላም አማራጭን መሞከር አስፈላጊ እንደሆነ ታሳቢ ተደርጓል። የሰላም አማራጩ የመጨረሻ ግብ በተወሰነ መርህና ማዕቀፍ ውስጥ የሚካሄድ መሆኑንም ገልጿል። በዚህም ሂደቱ ህገ መንግስታዊነትና ህጋዊነት፣ የሀገር ሉዓላዊነትን የሚያስጠብቅ እንዲሁም በአፍሪካ ህብረት የሚመራ እንዲሆን አቋም መያዙን አስታውቋል። ሂደቱን የማሳለጥ ሚና ሊኖረው የሚገባው የአፍሪካ ህብረት እንደሆነ ኢትዮጵያ ለረዥም ጊዜ ለአፍሪካ ችግሮች አፍሪካዊ መፍትሄ ያስፈልጋል በሚል መርህ ስታራምድ የነበረውን አቋም በማስቀጠል ይህንን ችግር በራሳችን በውስጥ ባሉ ተቋማት፣ በውስጥ ባሉ እሴቶች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች በሀገር ውስጥ እልባት መስጠት ቢያቅተን እንኳን ከኛ ካለፈ እኛው ከመሰረት ነው አህጉራዊ ተቋም ከአፍሪካ ህብረት ማለፍ የሌለበት እንደሆነና በአፍሪካ ህብረት መሪነት በአፍሪካ ህብረት አስተባባሪነትና የአፍሪካ ህብረት ሂደቱን እያሳለጠ የሰላም ሂደቱን ልንገፋበት እንደሚገባ ሁለቱ ኮሚቴዎች የፓርቲው የስራ አስፈጻሚ ኮሚቴና የፓርቲው ማዕከላዊ ኮሚቴ አቋም ይዘዋል። ለሰላም እድል መስጠትና ተክተን መስራት አለብን ያሉት ዶክተር ጌዲዮን፣ ሆኖም ሰላም በአንድ ወገን የሚመጣ ባለመሆኑ ከሂደቱ በተጻራሪ በሌላኛው ወገን ለሚቃጣ ትንኮሳና ጥቃት ተገቢውን የአጸፋ እርምጃ ለመውሰድ መግባባት ላይ ደርሰናል ብሏል። የሰላም ሂደቱ እንደምንፈልገው እኛ መሆን አለበት ብለን እንደምናስበው ባሄድ፣ የሰላም አማራጩ ባይሳካ፣ ይልቁንም ትንኮሳና ጥቃት ቢያጋጥመን እንዲህ ላለው ሁኔታ ተገቢው ዝግጅት እንዲደረግ የሚመለከታቸው የጸጥታ፣ የደህንነት፣ የመከላከያ ተቋማት ሙሉ ዝግጅት አድርገው በተጠንቀቅ እንዲጠብቁ የጀመሩትንም ስራ አጠናክረው መቀጠል እንዳለባቸው በዚህም ላይ ውሳኔ ተላልፏል፣ አቋም ተይዟል። ይህ የሰላም አካሄድ እንዲሳካ ሁሉም ኢትዮጵያዊ፣ ዓለም አቀፉ ማህበረሰብና የኢትዮጵያ ወዳጆች ትብብር ወሳኝ ነውም ተብሏል።